የሰማዩ አባታችን የቱን ያህል እንደወደደን ተመልከቱ። ስለወደደንም የእግዚአብሔር ልጆች ተብለን ለመጠራት አብቅቶናል። በርግጥም ደግሞ የእግዚአብሔር ልጆች ነን። ዓለም ግን እኛን እንደ እግዚአብሔር ልጆች አያውቀንም። ምክንያቱም ዓለም እግዚአብሔርን ራሱን ስለማያውቀው ነው። ወዳጆቼ ሆይ አሁን የእግዚአብሔር ልጆች መሆናችን የሚያጠያይቅ ነገር አይደለም። እርግጥም የእግዚአብሔር ልጆች ነን። ወደፊት ግን ከትንሣኤ በኋላ ምን እንደምንሆን አስቀድሞ መገመቱ ያዳግት ይሆናል። ግን አንድ ነገር እናውቃለን። ይህም ክርስቶስ በሚገለጥበት ጊዜ ማንነቱን ፊት ለፊት ስለምናይ እርሱን መስለን እንደምንገኝ እናውቃለን። ይህ ተስፋ በልቡ ያለ አማኝ ክርስቶስ ንጹሕ እንደሆነ ሁሉ እርሱም ራሱን በንጽህና ይጠብቃል። ኃጢአት የሚሰራ ሁሉ የእግዚአብሔርን ትእዛዝ ያፈርሳል። ምክንያቱም ኃጢአት ማለት እግዚአብሔርን አለመታዘዝ ነውና። ክርስቶስ ግን በሥጋ የተገለጠው ኃጢአታችንን ለማስወገድ እንደሆነ ታውቃላችሁ። እርሱ ራሱማ ምን ኃጢአት አለበት? ስለዚህ በክርስቶስ እንቶ የሚኖር ኃጢአትን አይለማመድም። ኃጢአትን የሚለማመድ ግን እርሱን ፈጽሞ አላየውም አላወቀውም። ውድ ልጆቼ ሆይ በዚህስ ማንም እንዳያሳስታችሁ ተጠንቀቁ። ክርስቶስ ጻድቅ እንደሆነ የጽድቅን ሥራ የሚሠራ ሁሉ ጻድቅ ነው። ነገር ግን ኃጢአት መሥራትን እንደ ልማድ አድርጎ የሚኖር እርሱ የዲያብሎስ ወገን ነው። ምክንያቱም ዲያብሎስ ከመጀመሪያው አንስቶ በኃጢአት ሥራ ጸንቶ ይኖራልና። የእግዚአብሔር ልጅ የተገለጠውም ይህንኑ የዲያብሎስን ሥራ ለመሻር ነው። የእግዚአብሔር የቅድስና ባሕሪ በእርሱ ውስጥ ይኖራልና ከእግዚአብሔር የተወለደ ሁሉ ኃጢአትን በመለማመድ አይኖርም። ከእግዚአብሔር ተወልዶ አዲስ ሕይወት አግኝቷልና ኃጢአት መሥራት አይችልም። ከዚህ የተነሳም እነማን የእግዚአብሔር ልጆች እነማን ደግሞ የዲያብሎስ ልጆች መሆናቸውን ለይቶ ማወቅ ይቻላል። ትክክል የሆነውን ነገር ሁሉ የማያደርግና ወንድሙን የሚጠላ የእግዚአብሔር ልጅ አይደለም። ከጥንት ከመሠረቱ የሰማችሁት መልእክት እርስ በርሳችን እንድንፋቀር የሚያዝ ነው። የክፉ የሰይጣን ወገን እንደሆነውና ወንድሙን እንደገደለው እንደ ቃይል መሆን የለብንም። ለመሆኑ ቃይል ወንድሙን ለምን ገደለው? የእርሱ ሥራ ክፉ፣ የወንድሙ የአቤል ሥራ ግን ትክክል መሆኑን ያውቅ ስለነበር አይደለምን? ወዳጆቼ ሆይ ስለዚህ ዓለም ቢጠላችሁ አትደነቁ። ወንድሞቻችንን የምንወድ ከሆነ የዘላለም ሕይወት አለን፣ ከሞት ወደ ሕይወትም ተሻግረናል። ወንድሙን የሚጠላ በእርግጥም ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የዘላለም ሕይወት እንደሌለው ታውቃላችሁ። የእውነተኛ ፍቅርን ምንነት ለመረዳትም ክርስቶስ ለእኛ ሲል መሞቱን ማስታወስ ይጠቅማል። እኛም ለወንድሞቻችን ስንል ሕይወታችንን አሳልፈን መስጠት ይገባናል። አንድ ክርስቲያን በቂ ሀብት ኖሮት ወንድሙ በችግር ላይ መሆኑን እያየ ሳይረዳው ቢቀር ያ ሰው የእግዚአብሔር ፍቅር አለው ለማለት እንዴት ይቻላል? ልጆቼ ሆይ ሰዎችን እናፈቅራችኋለን እያል በአፍ ብቻ መደለሉን ወዲያ ትተን ፍቅራችን እውነተኛና በበጎ ሥራ የሚገለጥ ይሁን።
ይህን በማድረጋችንም ከእውነት ወገን መሆናችንን እናረጋግጣለን። ህሊናችንም በሚወቅሰን ጊዜ ልባችንን በጌታ ፊት የምናሳርፈው በዚሁ ነው። ምክንያቱም ጌታ ከህሊናችን ስለሚበልጥ ከእርሱ ምንም የተሰወረ ነገር የለምና። ውድ ወዳጆቼ ሆይ፣ ነገር ግን ከህሊና ወቀሳ ነጻ ከሆንን ፍጹም በሆነ መታመን ወደ ጌታ ልንቀርብ እንችላለን። ትእዛዛቱን ስለምንፈጽም ደስ የሚያሰኘውንም ስለምናደርግ ከእርሱ የለመንነውን ሁሉ እናገኛለን። የእግዚአብሔር ትእዛዝም በልጁ በኢየሱስ ክርስቶስ ስም ማመንና እንደ ታዘዝነው እርስ በርሳችን መፈቃቀር ነው። እግዚአብሔርን ተዛዛት የሚፈጽሙ ከእግዚአብሔር ጋር ይኖራሉ፣ እግዚአብሔርም በእነርሱ ውስጥ ይኖራል። እግዚአብሔር በእኛ ውስጥ መኖሩንም በሰጠን በመንፈስ ቅዱስ እናውቃለን።